እግዚአብሔር ተባረከ ይሁን ስሙ ይባረክ። እኔ ያው የመጣሁት ከአዲስ አበባ ነው። የሆነልኝ እዚህ መስከረም 6 ቻናል እየተከታተልኩ ያለ ነብይ ደረስ ጌታ ይባረኮ መልእክት ሲያስተላልፍ በቃ በ26 መሄድ አለብኝ አልኩት። ከዚህ ከአንገት በላይ አሁን ይሄ የሚታዩት ይሄ ማየት ማንም አይችልም ማለት መስከረም ላይ እዚህ አለ አንስቼ ያለው ማንም ማየት አይችልም። በጣም ከባድ ነው፣ እብጠት ነው። ከአንገት በላይ ህክምና ሄጄ አልትራሳውንድ አነሱት ኦፕሬሽን መሆን አለበት አትራሳውንድ አይቶ ኦፕሬሽን መሆን አለበት የሆነ ነገር አለ ቶንሲልም አይደለ መነሻ ጥርስ ነው እና እንደዛ አሉ። ከዛ በኋላ እኔ አይ እኔ እግዚአብሔር ያለው ኦፕሬሽን አይሆንም መሆን ያለበኝም ጌታ ካለ ወደ ቤቱ ይራዳሉ እንጂ አልሆንም ብዬ የተወሰነ እዛ ታከምኩት። ከዛ በኋላ ያው እግዚአብሔር ረድቶኝ በ26 መስከረም 26 እዚህ ቤት መጣው። ግን ከዛ በፊት ጥርስ መነሻ ነው እንጂ በጣም እብጠቱ ማንም ማየት አይችልም። በጣም ከባድ ነው። ምራቅ አልወጥም፣ ምግብ አልበላም፣ መናገር የለም፣ ጥርስ ራሱ መቆጥ የለም ተዘግቶ። ጌታን እስቲ ከፍ አድርጎ ቆይ። ይሄ ሰው እኔ ላስታውሳችሁ፣ ምናልባት መታችሁ ከሆነ ፊቱ ጋን ነው የሚያክለው። እስቲ ሞባይሉ ላይ ከያዘው ንገረኝ፣ ምንድነው? ምራቅ ማውጣት አልችልም። ምራቅ ማውጣት አልችልም። አንድ እስከ 26 ድረስ ከመስከረም አንድ እንቅልፍ የለም፣ ምራቅ አለ እንቅልፍ የለም። ጥርስ ነበረ። አዎ፣ በዛ ሰበብ አብጦ እንዳለ በቃ የጌታ መንፈስ እንደዚህ ነው የሚለኝ፣ ይሄ ኦሬዲ ኢተርንስ ቱ ካንሰር፣ ወደ ካንሰር ተቀይሯል። እኔ በጌታ ፊት ጸልያለሁ፣ እግዚአብሔር አምላክ ይሄንን ካንሰር ከዚህ ወንድሜ ላይ ነቅለዋል። አሜን። ምክንያቱም እብጠቱ አይቀንስም፣ እየጨመረ ነው የሚሄደው። መሞቻው ሊያደርግበት ነው። እሱ ለእግዚአብሔር ስራ ታዝዞ ከመሬት ተነስቶ ከሆነ እግዚአብሔር ለሱ ይነሳል ዛሬ። አሜን። ጨውታለ ፕሊስ አንሱ ኖ ወደዚ ዚጋርጊው አባ ይሄንን ጨው የሚነካ የሚጠጣ የሚቀባ የሚረጭ ኤልሳ እንዳደረገ መራራው ነገር ሁሉ ጤና ቢሆን ትዳር ቢሆን በጌታ በኢየሱስ ክርስቶስም ኢኮኖሚ ቢሆን ወደ ጣፋጭ እንዲቀየር በጌታ በኢየሱስም ጸልያለሁ። አሜን አሜን አሜን። ወንድሜ በጌታ በኢየሱስ ክርስቶስም ይሄንን ጨው ጸልዬ ወደ አንተ አመጣለሁ። ይሄን ወስደ 7 ቀን እየተጎመጠመጥክ ተተፋለህ። ይሄ የሚታየው እብጠት ሰው ሳይነካው ወደ ቦታው ይመለሳል። በጌታ በኢየሱስ ክርስቶስም እገስጻለሁ። ዩ ጎና ቢ ፍሪ፣ ነጻ ትሆናለህ። እግዚአብሔር አምላክ ነጻ ያረጋል። ጌታ ኢየሱስን አመስግን። 10,000 ብር ዘር የሚባል ሲባል ወጥተ ነበር አይደለም አንተ? አዎ። ፊቱ እዚህ ጋር ነው የቆምከው አይደለም? ፊት ለፊት? አዎ፣ ፊት ለፊት። መጨረሻ ላይ እንደው የእግዚአብሔር ቤት ለመስራት ስል ብድግ ብዬ ተነሳሁት። እዚህ ስመጣ ነቢይ ምን አለ? ለጌታ ከፍ ያለ ክብርና ልልታ ስጦ። ይህ ሰው ካንሰር እንደሚሆንበት ተነግሮት የነበረ ሰው ነው። ፊቱ ጋር ነው የሚያክለው፣ አብጦ ነው የመጣው። በጥርስ አማካኝነት ፊቱ አብጦ፣ ለሐኪም አልተቻለም። መብላት አይችልም፣ መጠጣት አይችልም። ግን ለእግዚአብሔር ቤት ስራ ሲባል ከብዙዎች ጋር መጥቷል። ማውራት አይችልም፣ አንገቱን ነው የሚነቀንቀው። ግን የሚገርመው ነገር ኦ ጂሰስ ጂሰስ ጂሰስ፣ ለጌታ ከፍ ያለ እልልታና ጭብጨባ ስጡ። ኦኬ ወንድሜ፣ አቤት ወንድሜ፣ አቤት። አሁን አፉ ውስጥ ምንም እብጠት የለም፣ ፊት ላይ ምንም እብጠት አላይም። ለጌታ ለኢየሱስ ክርስቶስ ክብር ስጡ ባካችሁ። ጂሰስ ክራይስት ኦፍ ናዝሬት፣ ኢየሱስ ይባረክ። ማይ ጋድ ማይ ጋድ። ዋው ዋው። ጌታ ተባረከ ይሁን። ማለት ሐሙስ ዕለት አልትራሳውንድ ቅዳሜ ዕለት ተነሳሉ። ሐሙስ ዕለት ተነሳሁት፣ ቅዳሜ ዕለት አምጣሉ። የዚህ አልትራማን ኤክስዲ ተነሳሁት። የበፊቱ አልትራሳውንድ ኤክስዲ ሲነሳ ምንም የለም፣ ኖርማል ነው። ሃሌሉያ ዋው። ከዛ ጌታ የተባረከ አልኩት። ይሄ ሁሉም በነቢይ ደረስ ላቆ ጋራ ሁሉ እግዚአብሔር አጠበን፣ ተጸዳሁት።
ሁሉም ጌታ ባርኩልሽ በጣም ማመሰግናለሁ ጌታ ይባርካችሁ እግዚአብሔር አምላክ ይባርክ የጌታ ስም የተባረከ ይሁን ስሙኝ አንደኛ ነገር ዘሩን ይዞ ስሙኝ ብዙ ሰው እጅ በመጫን ይፈወሳል ትክክል በእግዚአብሔር ቃል ይፈወሳል ትክክል በተለያዩ ስፒሪቹዋል አይተምሶች ይፈወሳል ትክክል አንዳንድ ጊዜ ሰው በዘሩም ይፈወሳል መጽሐፍ ቅዱስ ብዙ ቦታ ይናገራል ዘር በእግዚአብሔር መንግስት ላይ ለሚዘራ ሰውም ፈውስ ይለቀቃል ይሄ የእውነት ነው የእውነት የመጽሐፍ ቅዱስ እውነት ነው ማለት ይሄ ሰው ፕሮግራም ብዙ ሰዎች ከተፈወሱ ነጻ ከወጡ በኋላ ወደዚህ ሲል እንዲሁ ፍቱን እንዲህ እንደያዘ ዘር ዘራለው ብሎ ነው የመጣው እግዚአብሔር አየ ወዲያው እላዩ ላይ ያለውን በሽታ ነቀለለት አሁን ተመልከቱ ቆሞ ይመሰክራል በዚህ ላይ ደግሞ ሄዶ ሆስፒታል በፊት የነበረውን ራጅና አሁን የነበረውን ራጅ በእጁ አለ እሱን ይዘልን እንድትመጣ እንፈልጋለን ነጻ ብለው ማረጋጋጫ ሰጡት ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ክብር ይስጥ ሃሌሉያ እግዚአብሔር ይባርክ ተባረክ ኦኬ እግዚአብሔር ይባርክ ሌላ ያው እግዚአብሔር ረድቶኝ በዚህ ፈውሰኛል ከኦፕሬሽንም አድኖኛል ከዚህ ካንገት በላይ ማለት በጣም ከባድ ነው ኦፕሬሽን እንዲሆን የተባለ ሰው ኦ ዛሬ እዚህ ውስጥ አለ ቀጠሮ ያለው የሆስፒታል ቀጠሮ ያለው ዛሬ በናዝሬቱ ጌታ በኢየሱስ ስም እግዚአብሔር አምላክ ይሰርዘዋል አሜን አይ አሜናችሁ ልክ ነው በጣም አሜን ትንሽ አሜን ቢሉ አንድ ሰው ጮሆ አሜን ማለት አሜን ሃሌሉያ ኢየሱስ ጌታ ነው ለሰው የማይቻል እግዚአብሔር ይቻላል ከዛ እግዚአብሔር ከኦፕሬሽን አድኖኛል ከዚ ከመስከረም 1 እስከ 26 ድረስ ምግብ ነክ ነገር አልበላም ምንም አልበላም ግን ከ26 ከነቢ ድረስ ከጸለየ በኋላ እዚ ራሱ ይያለው ገና ፕሮግራም ላይ እየመራ ይያለ አንድ ጊዜ ፈነዳ ውጪ ወጣሁት በሶፍት ተጠረኩት ሁለተኛ ቤት ገብቼ ፈነዳ ገና እኮ ቃል በቃል ብቻ እየወጣ ያለ ነው የፈነዳ ጌታ ተባረክ ያልኩት ከዛ በኋላ እየፈነዳ አሁን አለቀ ተጠናቀቀ አሁን የቀረው ምንድነው እግዚአብሔር ሁሉን ፈውሶኛል ረድቶኛል አግዞኛል ስሙ የተባረከ ይሁን መጨረሻ የቀረው ጥርስ አሁን ምግብ አልበላም ከእንቅልፍ አሁን ዘር እንዲዘራ መጨረሻ ወጣው በዛው በወጣው ላይ እግዚአብሔር አገኘ ግን 7 ቀን ሙሉ እቺን ጫው በአፍየ ጎመጥብ ተጣጣ አለኝ ያቺን 7 ቀን ሙሉ ጨረስኩስ ይሄ ሁሉም ተፈወሰ በልዩ ሁኔታ እግዚአብሔር ደስ የሚያሰኝ ሃሌሉያ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር አምላክ ስሙ የተባረከ ይሁን ቾቻችሁን ዘርጎ ላንተ ይሆነ በሉ ለኔም ዛሬ ይሆናል ፈውሴን በሉ ዛሬ ይቀበላለሁ በኢየሱስ ስም አሜን እግዚአብሔር አምላክ ይባርክ ለጌታ ከፍ ያለ እልልታና ጭብጨባ ስጡ ኢየሱስ ይባረክ መልእክትን በዚህ በአንድ እሺ አንድ መልእክት ያለው ምንድነው እግዚአብሔር ዘር እንደው አካውንቲንግ ጋር አስገባው ያለው እዚህ ጀመጠች ያለው 40 ደግሞ በ400 ብርም ተብሎ በቴሌቪዥን ቻናል ያየው እግዚአብሔር በማንኛው ደዌ በማንኛው ፈውስ በማንኛው በተሰው ሁሉም ታሪክ የሚሰራ ጌታ ስለሆነ ያችም 400 ብር ለብቻ አምጥቻለሁ ጌታ ይባረክ አሁን ለኔ የቀረው ምንድነው መጨረሻ ላይ አፌ አሁን ጥርስ ለመክፈት አይከፈትም ምግብ አልበላም አጥምት ብቻ ነው መጠጣው እቺን የእግዚአብሔር ባሪያ እዚች ላይ እጅጭኖ እዚ መገጣጠሚያ ትንሽ ነው የቀረችው እቺን ጌታ እንዲጠርግ አፍ ምግብ መናገር እንዲችል እስኪ የኛ አንተ አሁንም መጠየቅህ ራሱ በጣም ይገርማል ክፈታፈን ባይል ክፈተው በኢየሱስ ክርስቶስም ይከፈታል አሜን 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 ክፈታፈን አሜን ክፈተው ባይል ክፈተው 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 ክፈት በኢየሱስም ይከፈታሁን አዛለው መንጋጋውን ልቀቀው አሜን ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜን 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 ስማ አሜን እግዚአብሔር አምላክ ስሙ ይባረክ ምግብ ዛሬ ተበላል አሜን መንፈስ በኋላ ሲያልፍ አገልጋዮች ምግብ አዘጋጁ እዚሁ ፊት ለፊት ይበላል አሁን አይበላም ነበር መጠጥ ብቻ ነበር አሁን ይበላል
አሁን ይበላል አሜን አሁን ይበላል አሜን የሚያምን አሜን ካለ ይሆናል አሜን በኢየሱስም አሁን ይበላል አሜን ተዘጋጅ አሜን አምላክ ይባረክ እዚህ ፊት ለፊት አስቀምጡ ምግቡን በልቶ ነው የሚሄደው ዛሬ አሜን አላምጦ በልቶ ነው የሚሄደው ኢየሱስ ይባረክ ያንን ከኦፕራሲዮን ያዳነ ጌታ ኦፕራሲዮን ያዘው ወደዋላ ወደዋላ ጂሰስ the spirit of god ትከላከላላችሁ እናንተ የጌታ ስም የተባረከ ይሁን ጌታ ድንቅ ነው አሜን አሜን የእግዚአብሔር መንፈስ ነክቷል እዚሁ ጋር በልቶ ነው የሚሄደው አሜን የሚያምን ሰው አሜን ይበል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።